ሞጣ ፍርፍር ነው የሚያደርገኝ። ሞጣ ቀራንዮ ኮመንቱ ላይ ክፈቱላቸው ፖሊስ ማለት ሞጣ ዝም ብሎ ቁጭ ካለ ራሱ ያስቀኛል። ላይቭ ላይ የሚሰራቸው ቪዲዮዎች በጣም ነው የሚያንፈራፍሩኝ። በቃ ማለት በጣም ነው የምስቀው፣ በጣም ነው የሚያስደስቱኝ። ሹመት ነው ሹመት ነው እንድሰጭ የማደርገው። አብዛኞቹ ኮመንት ላይ የጻፉ ነው 15 ዓመታትን ሶሻል ሚዲያ ላይ የነበረ ልጅ ነው። አብዛኞቻችሁ ታውቃላችሁናል። እንደው ዮኒ ማኛን የት ነው የምትሾሚ? ምንም ላይ አልሾመውም። አይ ላቭ ኢት አሾሜ ማሽ ምንም ላይ አልሾመውም። ለምን እንደማልሾመው ልንገርህ። ማለት የሚሾም ሰው ቢያንስ አቋም ሊኖረው ይገባል፣ ምን እንደሚሆን። አሁን ሞጣን የሾምኩት ሞጣ አቋሙ የለየ ነው። እሱ አንዴ ከጠላል በሚቀጥለው ቀን ወዳለው አይልህም ሞጣ ገባ። ይሄ አቋሙ ነው። በቃ ከጠላ ጠላ ነው፣ ከወደደም ወደደም ነው፣ ካለም አለም ነው። ገብቷል አይደለ? ግን አንድ ሰው ከጠላህም ከወደ የሆነ ቀን ቅይር ብሎ ስለአንተ በቃ ሳፈቅር ሲያፈቅር በቃ የኔ መውደድ ምናምን ሲል ይውላል። የሆነ ቀን ደግሞ ተቀይሮ አፈር ድሜ ያስበላል። የሆነ ቀን ደግሞ የሆነ ነገር ነው። አቋም ያስፈልጋል እኮ ለሆነ ነገር። በጥላቻም ቢሆን በቃ ጥላቻውን መቀጠል አለበት፣ በፍቅርም ቢሆን ፍቅሩን መቀጠል አለበት። እንደኔ እንደኔ ማለት ነው። ስለዛ እኔ አሁን ለሱ ሹመት ስጪ ብትለኝ ለእንደዛ የሚሆን ቦታ ኢትዮጵያ ውስጥ የለም። እሺ ሞጣ ሚዲያ እየገነባ ነው እንግዲህ። ስሙ ስላነሳሽ አይቀር እንደው ላጣብሰው። ይሄ ምስኪን ሰው ነው ማለት ነው። በቃ ስሙ እድሉ ነው። ስለዚህ ሚዲያ እየገነባ ነው። ይሄን የኢትዮጵያ ሕዝብ በሳተላይት መጥቼ ማሳቅ ፈልጋለሁ፣ እርዱ እያለ ነው። አካውንቱ ላይ ታስገቢለታለሽ ወይስ በትሌ ልጅ ታሰበ ወይ? እረዳዋለሁ። እግዚአብሔር ሞጣ ነው የሳቄ ምንጭ ነው። በጣም ነው የምወደው። በቃ ሞጣ